አስደናቂ የቅባት ቀን የፍታችን ሮብ ከ7ሰዓት ጀምሮ በሄቨን ኤምባሲ ቤተክርስቲያን አዲስ አበባ አጥቢያ ከእግዚአብሔር ሰው ነቢይ ምራክል ተስፋ ጋር ይካሄዳል። በዚህ የቅባት ፕሮግራም ላይ ለሚገኙ ሰዎች እግዚአብሔር ሰው ነቢይ ምራክል ተስፋ እጅ በመጫን በዘይት የሚጸልይ ሲሆን ከጸሎቱ በኋላ ሰዎች ከተለያዩ ስም ካላቸውና ስም ከሌላቸው በሽታዎች ፈጽሞ ይፈወሳሉ። በተለያዩ የአጋንን ተጽዕኖና አስራቶች ውስጥ ወድቀው ለሚገኙ ወንድሞቻችንና እህቶቻችን ነጻ መውጣት ይሆናል። እዚህ ቦታ ላይ የሚሰራው የእግዚአብሔር ኃይለኛ እጅና ቅባት የሰዎችን ታሪክ ፈጽሞ ይቀይራል። እኔ ግን ወደ እግዚአብሔር መቅረብ ይሻለኛል ተብሎ እንደተጻፈ ወደዚሁ ስፍራ መጣችሁ ከእግዚአብሔር ባሪያ ጋር በትንቢት በቅባት በኃይል በተሞላበት ጸሎት ይገልገሉ። በእለቱ በጊዜ 7 ሰዓት ለተገኝታችሁ እግዚአብሔር ከነብዩ ጋር ያዘጋጀላችሁ ድንቅ ጊዜ እንድትካፈሉ ጥረታችንን እናስተላልፋለን። Hey!